የባለስልጣናት ልደት እናከብራለን፣ የልጆቻችን ልደት እናከብራለን፣ በተለያየ መንገድ ልደታችን እናከብራለን። እንደ ሁኔታው እናከብራለን። በደንብ አድርገና ወጣው ቅጠል ወይ የሆነ ነገር አዳራሽ ተከራይተን ወይም ምን ያን ያን ዋጋ እንከፍላለን። ለሰዎች ልደት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት ግን እኔና እናንተ ከሞት ወደ ህይወት ለማሸጋገር ከጨለማ ወደ ብርሃን ለማውጣት የጠፋኖችን ለመመለስ ሰው የሆነበት የተወለደበት ትልቁ በዚህ መወለድ ደግሞ እንስሳቱ የተደሰተበት እጽዋቱ የተደሰተበት ሰውና መላእክት አንድ ላይ ሆኖ የዘመሩበት የደስታ ቀን የሰላም ቀን ምድር የተረጋጋችበት ጨለማ የነበረችው አንድ ብርሃን ያገኘችበት የጨለመው ህይወታችን ያጣነውን የተቸገርነው ነገር ያገኘን ለማግኘት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት ልደቱን ነው የምናከብረው። የተወለደበትን ቀን ነው የምናከብረው። ስለዚህ ይሄ ለእኛ ለክርስቲያኖች ትልቅ የሆነ የድህነት አርማችን በዛሬው ዕለት ስንሰበሰብ እንደምታውቁት ጌታ ተወለደ ሲባል ሰብአ ሰገል እንኳን ከሩቅ አገር የጌታን ልደት ለማየት በጠላት መካከል ነው ያለው፣ በሞት መካከል ነው ያለው፣ በሚኖሩት ቤተ መንግስት በጠላት መካከል በጠላት ሰፈር ነው ያለው የጌታ ልደት ለማየት። እኛ ግን በነፃነት ነው፣ ማንም የሚያሰናክለን ሳይኖር የሚያስፈራን ነገር ሳይኖር የመጣ። ስለዚህ እነሱ ያን ሁሉ መንገድ ሲሄዱ ወርቅ፣ እጣን ከሚ ነው ይሄ ለጌታቸው ዝቅ ብለው በጌታዬ ቶሎ ሲያገኙት እጣን ወርቅ ከሚ ገብረውለታል። እና ዛሬ ክርስቲያኖች እነዚያ ሰዎች እኛ ዛሬ ስንመጣ ምን ይዘን እንደመጣ አላውቅም። አንደኛ የመጀመሪያ ይዘን የምንመጣው ንጹህ ልብ ነው። ወደ ንጹህ ልብ ትህትና፣ መተሳሰብ፣ መረዳዳት ነው፣ መተዛዘን ነው፣ መተጋገዝ ነው። ይህን የመሰለ ህሊና ነው፣ ይህን የመሰለ ህሊና ነው ለእግዚአብሔር ዛሬ የምንሰጠው። ጌታዬ ሆይ ስለ እኔ ሰው ይሆን እኔ ለማዳን ሰው ይሆን ሰማይና ምድርን የፈጠረ ከአምላክ የእኛን ስጋ የለት ሰው አምላክ አምላክ ሰው የሆነበት ዕለት። ስለዚህ ይህ ዕለት ከዕለቱ ሁሉ ከፍ ያለ የተባረከ የተቀደሰ ሰው ልጅ ከጨለማ ወደ ብርሃን የወጣበት ዕለት ነው። ስለዚህ ቤተ ክርስቲያንም ሌሎችም በሙሉ የጌታችን የመድኃኒታችን የልደት በዓል ከፍ አድርገው በደንብ መቃ ሁኔታ ይከበራል። ቤተ ክርስቲያናችንም እንደዚህ ነው። ስለዚህ ዛሬ የልደት በዓል መጣችሁ ያከበራችሁ ሁሉ በችግር ውስጥ ያላችሁ ችግራችሁ ይቀርፋል፣ ሰላም ታገኛላችሁ፣ ያሰባችሁት ይሳካል። የዛሬ ዓመት በሰላም መልሰን ብላችሁ ጸልያችኋል፣ እግዚአብሔር የታመነ ነው ያደርሳችኋል። በእግዚአብሔር ፊት መባ አቅርባችኋል፣ እግዚአብሔር መባችሁን ይቀበላል፣ እግዚአብሔር መባችሁን ይቀበላል። እግዚአብሔር እናንተ በምትወጡበት በምትገቡበት ሁሉ እግዚአብሔር ይጠብቃል። ከቅዱሳን መላእክቱ ጋር አብረን ዘምረናል፣ ምስጋና ቀርበናል፣ መስዋዕት ሰውተናል። ይሄ ዛሬ በረከት የምናገኝበት እግዚአብሔርን በዚህ ባደረግነው አገልግሎት ይባርከናል እና ወገኖቼ እግዚአብሔር በያላችሁበት ይጠብቃል፣ የልቦናችሁን ሀሳብም ይፈጽምላል። ይህን በዓል ስናከብር ደግሞ ድሆችን እያሰብ ሀገራችን እያሰብ ቤተክርስቲያናችን እያሰብ እርስ በርሳችን እየተሳሰብ ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ ሰው ሆኖ የመጣው ወደ መሬት ወደዚህ ዓለም ሰው ሆኖ የመጣው እኛን ድሆችን የተናቅን በራሳችን የወደቅ ሰዎችን ነፃ ለማውጣት ስለሆነ ነፃ ያልወጡ ወገኖች አሉ፣ በችግር ውስጥ አሉ። ነፃ ያልወጡ ወገኖች አሉ፣ በድህነት ውስጥ አሉ። ነፃ ያልወጡ ወገኖች አሉ፣ ሁልጊዜ ጠዋት ማታ በችግር የሚሰቃዩ ቀኑ የጨለመባቸው። እነዚያን እኛ ልንረዳቸው ይገባል። በዚህ ዕለት
እግዚአብሔር ከሰማያት ሰማያት ወርዶ እኛን መርጦት እኛ በመወለድ ከጨለማ ወደ ብርሃን ስለወጣን ሌሎች በችግር ውስጥ ያሉትን ሰዎች በመረዳዳት በመተሳሰብ በመተሳሰብ ማውጣት አለብን። በአሁኑ የሚጠይቀን ይህን በዚህ ባህል ብዙን ጊዜ የሚደረገው ድግስ መደገስ፣ መብላት፣ መጠጣት፣ ቡና መጠራራት፣ ዳቦ መቁረስ፣ ይህን የሚመሳሰሉ ነገር ማለት ነው። ይህም ባህላችን በጣም ጥሩ ነው። በጣም ጥሩ ነገር ከራስ ባለፈ ሌሎች የሚታሰቡበት ከራስ ባለፈ ይባል ለሌሎች ለተራቡ ሰዎች፣ ለተጠሙ ሰዎች፣ ለተቸገሩ ሰዎች የምናስብበት ጌታኛን ስላሰበን ከወደቅበት ያነሳን ስለመጣ ከጨለማ ወደ ብርሃን ያወጣን ስለመጣ ስለተወደደ ሕይወት ሊሆነን ስለመጣ መስዋዕትነት ሊከፍልልን ስለመጣ ይህንን በማሰብ ተቸግሯል ለምንላቸውና አቅም ላነሳቸው ሰዎች ሁሉ እኛ ክርስቲያኖች ይህንን በማሰብ የምናደርገውን እርዳታ በማድረግ በዓሉ ሲያከብሩ በዓሉ የተባረከ የተቀደሰና በጣም የደስታባቸ እና ይህንን ማድረግ ያደረግ በዓሉ ብናከብረው የአምላካችን መልካም ፈቃድ ይሁንልን። ያስተማረን የመከረን አምላክ ክብሩ ለአምላካችን ክብር ምስጋና ይድረሰው። በዓሉን ጠብቆ የዛሬ ዓመት በሰላም ያደርሳል። እንግዲህ ጨርሻለሁ።